በምረቃ ስነ ስርዓቱ ላይ የተገኙት የግብርና ሚኒስተር ዴኤታና የጎፋ ዩኒቨርሳል ኮሌጅ ባለቤት ፕሮፌሰር ኢያሱ ኤልያስ ባስተላለፉት መልእክት ጠቅላይ ሚኒስተራችንና ጀግናው የሀገር መከላከያ ሰራዊታችን ወራሪውን ኃይል በመመከት የሀገር ሉዓላዊነትን ለማስከበር ባደረጉት ጥረት ከፍተኛ ድል እየተመዘገበ ባለበት ወቅት ላይ በመመረቃቸው ድሉ የሁላችን ነውና እንኳን ደስ አላችሁ ብለዋል። ጦርነቱ በግንባር ብቻ ሳይሆን በማህበራዊና በኢኮኖሚ ዘርፍ ጭምር ስለሆነ የዕለቱ ተመራቂዎች ለሀገራችሁ ደጀን በመሆን የዜግነት ግዴታቸውን ልትወጡ ይገባል ብለዋል። ጦርነቱ በግንባር ብቻ ሳይሆን በማህበራዊ፣ በኢኮኖሚ፣ በልማት ዘርፍም ስለሆነ በተለይ በማህበራዊ ሚዲያ የሚደረግ ጦርነት በመሆኑ ለሀገራችሁ ዘብ በመቆም ወራሪውን መቀልበስና መመከት ብቻ ሳይሆን መደምሰስ ያስፈልጋል። ኢትዮጵያን ለማፍረስ ሲኦልም ቢሆን እገባለሁ የሚለው አካል ተለቅሞ ሲኦል ቢገባ እንጂ ኢትዮጵያ በማንም ምድራዊ ኃይል አትፈርስም። የጎፋ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አብርሃም ዞራ በበኩላቸው ተመራቂዎች በሀገራችን እየተካሄደ ያለውን የጠላትና የኢኮኖሚ ጦርነቶችን በድል ለማሸነፍ በሚደረገው ትግል የድርሻቸውን እንዲወጡ አሳስበዋል። በኮሌጁ ቆይታቸው የተሻለ ውጤት ላስመዘገቡ ተማሪዎች ሽልማት የተበረከተላቸው ሲሆን ተመራቂዎችም በኮሌጁ ቆይታቸው ባገኙት እውቀትና ክህሎት በሀገራችን የተቃጣውን አደጋ ለመመከትና በኢኮኖሚ ዘርፍ ድርሻቸውን ለመወጣት መዘጋጀታቸውን ገልጸዋል። ራሳችን ስራ መፍጠር አለብን፣ ስራ ፈጣሪዎች መሆን አለብን። ወጣትም እንደመሆናችን መጠን ብዙ ነገር ነው የሚጠበቅብን። በተማርንበት ሙያ የሙያው ስነ ምግባር በሚፈቅድበት አቅጣጫ በማንኛውም አይነት ሁኔታ ውስጥ አካባቢን፣ ህዝብን ማገልገል ነው።